السلام عليكم ورحمة الله وبركاته. ليلة القدر بعمت وسكالو لنيتو تشلو بلجا لات نات يمن تجدون برمضان بمجرد شوار بعشر كانات تسلو بتعمل يمن تبكو بحسب التانية وليلتنو بزيج بليلة القدر ليلة يمسر خير سرا بليلة نيو عندش في ور وسكا يمسر خير سرا واتش بلتنو يشي ليلة بزوم ملك توش عالوات كنزيم مكاكل የለቱ ፀሐይ ያለ ብዙ ጨረር ነጭ ሆና መውጣት አየሩ መስተካከል ነው። ማንኛውም ሰው ሳያስብ ይችል ሌሊት ሊያገኛት ይችላል። አስፈላጊው ነገር በረመዳን ውስጥ ኢባዳ ማብዛትና በተለይም በመጨረሻዎቹ 10 ሌሊቶች ላይ በይበልጥ በማተኮር የትኛውንም ሌሊት ሳይቆምበት ለማሳለፍ መጠናከር ነው። ተራዊም ሲሰገድ ሙሉ ሌሊት እንደቆመ እንዲቆጠርለት ኢማሙ እስከሚጨርስ ድረስ አብሮ መቆም አለበት። ኢዕቲካፍ ማለት ጤናማ አምሮ ያለው ሙስሊም ለኢባዳ ብሎ በመስጊድ ውስጥ የተወሰነ ጊዜ ማሳለፍ ነው። ኢዕቲካፍ የሚያደርግ ሰው ከጅናባ ከወራባና ከወሊድ ደም መጽዳት አለበት። በጣም አስፈላጊ ለሆነ ነገር ለምሳሌ ለመብላት ለመጸዳዳት ካልሆነ በስተቀር ከመስጊድ መውጣት የለበትም። ያለምንም ችግር በመውጣትና የግብረ ሥጋ ግንኙነት በማድረግ ኢዕቲካፍ ሊበላሻል። ኢዕቲካፍ ሁልጊዜም የሚወደድ ተግባር ሲሆን በረመዳን ውስጥ ግን በጣም ይወደዳል። በይበልጥ የሚወደደው ደግሞ በረመዳን ወር በመጨረሻዎቹ 10 ቀናት ውስጥ ነው። አነስተኛው የኢዕቲካፍ ጊዜ 1 ሰዓት ነው። ከአንድ ቀን ከነሌሊቱ አለማሳነሱ ይወደዳል። ሴት ልጅ ያለባሏ ፈቃድ ኢዕቲካፍ ማድረግ አትችልም። ኢዕቲካፍ ያደረገ ሰው ኢባዳ ማብዛት አለበት። አስፈላጊ ያልሆነ ነገርን ከመፈጸም ሊርቅ ይገባል።